እያየሽ አላ ሰሪ ሰሪ ሚነሳው ልጅ መልካቾቻችን ውበት መመልከት ይችላልላችሁ ግርማ ሞገስ አሁን ምን ገኘው በ6 ኪሎ
ቢያሳ ጊዮርጊስ አደባባይ ጋር ለምትመለከቷቸው ነው። አሁን ወደ ሌላ ወስዳችኋለሁ። ደግሞ ተከተሉኝ። አሁን ደግሞ ሌላ ቀየርላችኋለሁ። አሁን ደግሞ ሌላ የእህቶቻችን እዩ፣ ተመልከቱ። እንድታ ላይቭ ሾው ሌላ ሾው እያችሁ ገባለሁ። መቅናት መብታችሁ ነው። ናዲ አለ ይከታ Yeah.
ከቢት ቻናል ላይ እንገናኝ። ቀጥታ ዋናው ፕሮግራም በዛ ነገር